ሁሉም ቻይኖች አይጥና ውሻ ይበላሉ ማለት አይደለም። እኛም ሀገር ደዛ ነው። ሁሉም ኢትዮጵያ ምግብ አይበሉ ራብ አለ። ሲጀመር እኛ ኢትዮጵያ ለእንስሳት የተለየ ፍቅር የለን ማለት እንስሳትን መውደድ እንወዳለን፣ ግን ብዙ ጊዜ የምንወደው የሚበሉትን። አሁን ለምሳሌ እኛ ቤት ውሻ አለች። ሁሉም የቤተሰቡ አባል ይወዳታል ማለት ምግብ ይሰጧታል፣ ውሃ ይሰጧታል፣ ቤቷን ያጸዱላታል። ግን የተለየ ፍቅር እንደሌለን ያወቅኩት ከተፈታች 2 ዓመቷ ሁልጊዜ ታስራ ነው ማያት። ሁልጊዜ በወጣው በገባው ቁጥር ታስራ ነው ማያት፣ ታስራ ነው ማያት። አንዳንድ ጊዜ እንደውም የባልደራስ አመራር ነው የምትመስለኝ። አዎ ታስራም ድምፅ ታሰማለች። ይኸው ለመታሰሯ ቤተሰባችን እንደ ምክንያት የሚያቀርበው ከተፈታች ግቢ ውስጥ ያለውን አትክልት ጎመን ምናምን ሰባብራለች ነው የሚሉት። ይህ ማለት እኛ ግቢ ውስጥ ጎመን ከውሻ ይበልጣል። አንድ ቀን ግን በጣም ስላሳዘነች የእውነት ፈተዋት፣ ፈትቼ ለቀኳት። ከዚያ የቤቷ አባወራ አባቴ የውጭውን በር ከፍቶ ሲገባ ውሿ ተፈታለች። ውሿ እራሱ አባቴን ስታየው ስቅቅን ያለችው ስታሳዝን፣ አባቴ መቆጣት ጀመረ። ማን የፈታት ይችል ውሻ? ማን የፈታት? አትፍታት አላልኩም እንዴ? ማን የፈታት? አንተ ነው የፈታት? እኔ ማለት አልችልም፣ ምክንያቱም እነሱ ቤት ነው የምኖረው። ስለዚህ ያለኝ አማራጭ ጥያቄውን እንደ ተማረ ሰው ወስጄ ወደ ፖለቲካ መቀየር። ማን የፈታት? ማን የፈታት? አንተ ነው የፈታት? መፈታቷን ሰማ፣ እኔም ደንግጫለሁ። ውሻ ፖለቲካው ገብቷታል። ወደ ቤት የተመለሰችው በስልታዊ ማፈግፈግ ነው። እንስሳት በሰሩት ስራ ልክ መከበር አለባቸው። አትስማሙ? እንስማማለን። እኛ ኢትዮጵያውያን በዚህ ደካሞች ነን ማለት እንስሳትን የማክበር ልምዱ የለን። ጭራሽ በቃ በአጠቃላይ ለእንስሳት ክብር የለን ማለት ይችላል። ለእንስሳት ክብር ቢኖረን ቤተ መንግስት በር ላይ ሐውልት የሚገባው ፒኮክ ሳትሆን በሬ ነበር። ይኸው በሬ እኮ በሬ አርሶልህ በጉልበቱ ፍሬ ሞቶልህ ከአካላቱ ጥሬ የሚያስቆርጥህ ባለ ብዙ መላ እንስሳ እኮ ከበሬ በላይ ምን አለ? ሻያ ፒኮክም በለው አንበሳ። ለምን የመሪዎቻችን ምርጫ እንደሆነ አይገባኝም። ምክንያቱም አብዛኛው መሪዎች የገበሬ ልጅ ነኝ ነው የሚሉት። እንግዲህ እኔ እስከማቆረስ ኢትዮጵያ ውስጥ በአንበሳ ያረሰም የፒኮክ ወጥ የቀመሰም ኢትዮጵያ አይቻላቅም። በግል ግን የፈለግከው መውደድ ይችላል፣ መብት ነው። ምክንያቱም ፍቅር ሀያል ነው። የፍቅርን ሀያልነት ለማወቅ የአማርኛ ፊልም ማየት በቂ ነው። ያው የአማርኛ ፊልም ስላችሁ ግን ያው ፊልሙን ሳይሆን ማየት ፊልሙን የሰራው ሰውዬ ለፊልም ያለውን ፍቅር ነው ማየት። የፍቅር ትልቁ ማሳያ የኢትዮጵያ ፊልም ሰሪዎች ናቸው። ያው ለፊልም ብለው ቤት ይሸጣሉ፣ መኪና ይሸጣሉ፣ ገላ። ያው ግን ለጉዳዩ መስዋዕት ይከፍላሉ። የአማርኛ ፊልም ታያለህ ወንድሜ? ታያለህ? እስኪ ለመጨረሻ ጊዜ ያየው የአማርኛ ፊልም? አዎ ሚስቴ እንዳርኳት። እሺ አግብታ ትቀይርልኝ? እሺ ሼበሌ። እሺ አሁን በእሱ ቤት ማጎንበሱ ነው። አጎንብሱ አልኩ። ማን እንዳይወደው አልገባኝም።
ያዘ ሚስቴ እንዳርኳት ነው ያልከኝ? ماشي ماشي بقى اوكي فيلمو نو لك بس لما جرى شاك زي اياك شتاب مارين يا فيلم تولو بلو على دانكوش لما سلاش يتا يكواتو بزو سو يا مارين يا فيلم ما يتا عقوبا عند مغنياتنا دمو بزو سو مياك عربو بزو كزي عندين نقرنو من ناو نو ميلو تال لكنو ብዙ ጊዜ አማርኛ ፊልም ላይ አንድ አይነት ነገር ነው ምን ነው ወይ የሆነ ሃይቅ ዳር የሚሯሯጡ ጥንዶች ታያለ ወይ የሆነ እንደ ዱርዬ የሚያወራ ጻል ልጅ ታያለ ወይ ካንሰር ወይ ማንዴላ በርግጥ በብዙ ነገር ተሻሽለናል የአማርኛ ፊልሞች አይደል አጨብጭው ወይ የሆነት ነው በብዙ ነገር ተሻሽለናል የሆነት በከራሳ በጣም አሪፍ አሪፍ ባለሙያዎች እየመጡ ነው ያው እሱም አለ ክራስ ወደ በኤዲቲንግ ጎበዝ ጎበዝ ኤዲተሮች እየመጡ ነው ትወና የሁለት ጎበዝ ጎበዝ ተዋናዮች እየመጡ ነው አጨብጭቡልኝ ለነሱ ነገር ግን ትንሽ ማስተካከል አለበት ብዬ ማምነው ዳይሬክቲንግ ነው ወይም ዝግጅት እዚህ ዳይሬክተሮች አላችሁ ዳይሬክተሮች የትምርት ቤትም ሆን ይችላል ትንሽ ይሁን ለዳይሬክቲንግ ትንሽ መናገርን ፈልገው ምንድነው ዳይሬክተሮች እባካችሁ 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 ፊልሙ ላይ ያሉት ጥንዶች የማይሳሳሙ ከሆነ አይጠጋጉ ያለ በጣም ሲጠጋጉ ታያቸዋለ ማለት ግንባር ለግንባር ሲነካኩ ታያቸዋለ አፍንጫ ለአፍንጫ ሲነካኩ ታያቸዋለ ካንፈሩ ሲንቀጠቀጥ ያለ ካንፈሩ ሲንቀጠቀጥ ያለ አይኑን ቢያሳቀርተ ያለ አይኑን ባሳቀርተ ያለ ከዛ ሊሳሳሙ ነው ብለ ሰፍ ብለ ስጠብቅ ይጨባበጣሉ ወድሻው እኔ ሞዳሉ አንዳንዴ ደው በትከሽ ይወላ ሳለ ወድሻው ላጣ አልፈልግም እኛ ደው ልናያቸው አንፈልግም እና ካልልኮ በኢትዮጵያን ባል ካንፈር ለካንፈር በግልጽ መሳሳብ ነውር ነው ነገር ግን ህብረተሰቡን ማጓጓት ነውር ነው በለ 120 ሚሊዮን ገብተናል አታናዱ አንዳንዴ ፊልሙን ከማል ኮዴ ጀመርከው ፊልሙ ላይ ያሉት ጥንዶች ፍቅረኛ ማቾች ሳይሆኑ የሆኑ ደላሎች መሬት እያሻሻጡ ነው ይመስለው ለአንተ ትልቅ ቦታ አለኝ ለአንቺ ትልቅ ቦታ አለኝ እዛ ቦታ ላይ ማንንም አይገባበትም ይህ ቦታ ያንቺ ነው ማነው ድርሰት የሚሰጣቸው ማዘጋጃ ቤት እርግጠ ያሪ ማዘጋጃ ቤት ነው ሰጥን ሰጣቸው ወይ ግንባታ ፍቃድ መስኮት 8 አብዛኛው ፊልሞቻችን የፍቅር ፊልሞች መሆናቸው አይደብረኝ የሚደብረኝ አብዛኛው ፊልሞቻችን ከተማ ተኮር መሆናቸው አብዛኛው ፊልሞቻችን አዲስ አበባ ነው የሚሰሩት ወጣቢን ባህር ዳር ግፋቢን አዋሳ ወይ ድሬ እኔ እንደኔ ኢትዮጵያ ውስጥ አስገራሚ የፍቅር ታሪክ ይኖራል ብዬ ማስበው ሱርማ ውስጥ ነው ሱርማ ከየትኛውም የኢትዮጵያ ክፍል በበለጠ ፍቅር በተግባር ይገለጻል። ወላያ ወላ ወላያ ሄ ወላያ ሄማ ወላያ ወላ ወላያ ሄ ወላያ ሄማ ወላያ ሱርማ ውስጥ አንድ ወንድ ላፈቀራት ሴት ተደባርቦ ተፈነካክቶ ደሙን አፍስሶ ፍቅሩን በተግባር ይገልጽላታል። እንደዛ ደምቶ ተፈንክቶ ራሱ ደሙን መጥረግ አይደለም የሚታየው እሷን ይዞ ወደ አዲሱ ጎጆ መግባት ነው። እንደዛ ተፈንክቶ ራሱ ጭራሽ በጭፈራ ሊያማላት ይሞክራል። ኦ ያው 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 አማ አይ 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 አማ አንላ ሊሎ ደብል ይመጣል ኦ ያ ኦ ያ አማ አማ አማ